እንዴት ናችሁ ተማሪዎች? እንግዲህ ሎጂክ ቻፕተር 2ን ጀምረን ፓርት 3 ድረስ ለማየት ሞክረናል። ዛሬ ደግሞ የመጨረሻውን በጣም ወሳኝ የሚባለው አርጊመንት ላይ ያሉትን ኮንሰፕቶች ለማየት እንሞክራለን። ሰብስክራይብ፣ ሼር በማድረግ ቤተሰብ ይሁኑ። ለዛሬ እንዴት ነው አርጊመንቶችን ኢቫሉዌት የምናደርገው የሚለውን ዲቴል የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ። በተለያዩ ኤግዛምፕሎች አንስተን ከዚህ በፊት በነበረን እንትን ለማየት ሞክረናል። ለምሳሌ ሁሉም ወፎች አጥቢዎች ናቸው ካልን all birds are mammals ካልን then rabbits are mammals therefore rabbits are ምን ልንል ነው? በርድስ ልንል ነው። እዚህ ጋር ተደጋግፏል። ሁሉም ወፎች ማማል ናቸው ካልን ራቢት ምንድነው አለን? ማማል ነው አለን። ስለዚህ ራቢት ማማል ከሆነ ኮንክሉዥናችን የሚሆነው ምን ማለት ነው? ራቢት ኦልሶ ምንድነው ማነው? እዚህ ጋር ምንድነው there is a strong የሆነ ቦንድ የለም ነው በሁለቱ መካከል። ምን ጊዜ ኢንፈረንሻል ክሌሙ ምንድነው? በአሁን ሁሉም ወፎች all birds are mammals አለን then rabbits are mammals አለን። rabbits are mammals therefore rabbits are birds ልንል ነው። እዚህ ጋር ሁሉም ወፎች ማማል ናቸው ካልን አጥቢዎች ናቸው ካልን ራቢት ማማል ነው ካልን ራቢት ወፍ ነው። ራቢት ወፍ የማይሆንበት አግባብ አለ። ይሄ ትክክለኛ ኢንፈረንሻል ክሌም የለውም ነው። እውነት ውሸት መሆኑ አይደለም ዋናው ቁም ነገሩ። that is bad እንለዋለን። ራቢት ማማል ስለሆነ ወይም በርድ ስለሆነ ስላልሆነ ሳይሆን ያስቀመጥነው ፕሪሚሲስ ከኮንክሉዥን ጋር ሰፖርት ስለማይደራረግ ነው። በይሄንን ስቴትመንት ተጠቅመን ደግሞ ስትሮንግ ወይንም ጉድ የምንለውን ደግሞ እናወጣለን። all birds are mammals rabbits are birds therefore rabbits are mammal። ይሄ ያስኬዳል። ሁሉም ወፎች ማማል ናቸው፣ ራቢቶች በርዶች ናቸው። ስለዚህ ራቢት በርድስ ከሆኑ በርዶች ሁሉ ማማል ከሆኑ ራቢት ምን ይሆናል ነው? ማማል ሲሆናል ነው። ይሄ this implies that በሁለተኛው ስቴትመንት ላይ ስትሮንግ ውሸት ነው። the premises are not genuine, it is not factual claim የለውም፣ ግን inferential claim ግን ስትሮንግ ስለሆነ ሪዝኑ ምን እንለዋለን? ባር ነው እንጂ ራቢት በምንም አግባብ ወፍ አይሆንም ነው። ግን ወፍ የመሆን ያለ መሆን ጉዳይ ሳይሆን እንዴት ነው ፕሪሚሲሱ የተደጋገፈው የሚለውን እንደ ጥሩ ኤግዛምፕል ማየት እንችላለን ነው። አራተኛው ፖሲቢሊቲ ምንድነው? ኮምቢኔሽን ኦፍ ሁለቱም ፎልስ ሲሆኑ ፕሪሚሲሱም ኮንክሉዥናችንም ፎልስ ሲሆን ቫሊድም ኢንቫሊድም የሚሆንበት አግባብ አለ ነው። ለምሳሌ መጀመሪያው all Americans are Ethiopians, all Egyptians are Americans, thus all Egyptians are ሁሉም አሜሪካዊ ኢትዮጵያዊ ናቸው፣ ፎልስ ነው። ሁሉም ኢጂፕቲያን አሜሪካዊ ናቸው፣ ፎልስ ነው በትክክለኛው። ስለዚህ ሁሉም ኢጂፕቲያንስ አር ኢትዮጵያንስ። እዚህ ጋር ቁም ነገሩ ቫሊድ ያሰኝበት ፎልስ መሆኑ ሳይሆን ፎልስ ወይም ትሩ መሆኑ ሳይሆን ምን ያህል ኮንክሉዥንና ፕሪሚሱ መደጋገፋቸው ነው። ምንም እንኳን ፎልስ ፕሪሚስ እና ፎልስ ኮንክሉዥን ቢኖርም ኮንክሉዥንና ፕሪሚሱ ግን ተደጋግፈዋል ነው ቁም ነገሩ። ሁለተኛ ኢንቫሊድ የሆነበት ደግሞ all birds are mammals, all ants are mammals therefore all ants are birds። ሁሉም ፎልስ ናቸው። ነገር ግን ፎልስ ስለሆነ ሳይሆን ኢንቫሊድ የተባለበት ምክንያት all ants are birds ብለን የሰጠነው ኮንክሉዥን ማንን መሰረት ያደረገ አይደለም? ፕሪሚሶችን መሰረት ያደረገ አይደለም ነው። ሁሉም ወፎች አጥቢዎች ከሆኑ ሁሉም ጉንዳኖች ማማልስ ከሆኑ አጥቢዎች ከሆኑ ስለዚህ ሁሉም አንቶች በርዶች ናቸው እያለ ነው። ስለዚህ ይሄ አይሆንም፣ ፎልስ ስለሆነ ሳይሆን አንቶች ሁሉም በርድ ናቸው ለማለት ፕሪሚሳችን አይደግፈንም ነው። በፎርሙላ ቅድም ባስቀመጥናቸው ፎርሙላ መሰረት in general the basic idea of evaluating deductive argument validity or invalid or valid ለማለት it is not something that is determined by actual truth or falsity of the premise is the conclusion, rather validity is something that determined by the relation between the premises and the conclusion. So the major question is that not whether the premises or conclusion are true or false, but whether the premises support the conclusion and whether the conclusion follow the premises. ቁም ነገሩ ትሩ ነው ወይስ ፎልስ ነው ሳይሆን ፕሪሚሲሱ መሆኑ ሳይሆን ምን ያህል ፕሪሚሲሱ ኮንክሉዥኑን ሰፖርት ያደርግልናል፣ ኮንክሉዥኑ ደግሞ ምን ያህል ፕሪሚሲሱን ፎሎ ያደርጋል። the other thing how we evaluate deductive argument. deductive argument በምን አይነት ተርሞች ነው ኢቫሉዌት የምናደርገው? there is a validity and soundness በሁለቱ ኮንሰፕቶች ነው ዲዳክቲቭን ኢቫሉዌት የምናደርገው።
deductive and validity ምንድነው so validity ራሱ ምን ማለት ነው in order to consider one argument as a valid argument ምንድነው or in order to consider one argument as an invalid argument ምንድነው ማሟላት ያለበት እናያለን so deductive argument መጀመሪያ valid invalid ብለን ነው valid እናደርገው if the premises do in fact support the conclusion in this way the argument is said to be valid if not it is not invalid so premises በትክክል conclusion support የሚያደርግ የዲዳክቲቭ አይነት ከሆነ ያን ዲዳክቲቭ አርጉመንት valid እንለዋለን premises እና conclusion በትክክል follow up ከሌላቸው ደግሞ ያን invalid እንለዋለን so valid deductive ላይ ምንድነው argument is an argument such that if the premises are assumed true it is impossible for the conclusion to be false so valid ላይ premises እና conclusion በጣም ይደጋገፋሉ ነገር ግን premises-ዎቹ true ከሆኑ ያስቀመጥናቸው ኤቪደንሶቹ true ከሆኑ በምንም ማግባብ ኮንክሉዥናችን ምን አይሆንም ነው false አይሆንም so if we have a true premises ካለን the conclusion must be true መሆን አለበት ነው valid ላይ ግን ዋናው ቁም ነገሩ ምንድነው ሁለቱ premises-ዎች ምንድናቸው premises and conclusions follow ይደራረጋሉ ነው ይሄ እዚህ ጋር እንደሚታየው the conclusion follow with strict necessity from the premises conclude የምናደርገው አርጉመንታችን ውስጥ ማንን መሰረት አድርገን ነው ማለት ነው ፕሪሚስሳችን መሰረት አድርገን ነው እንደዚህ ከሆነ that is valid እንለዋለን uninvalid የምንለው ደግሞ ምንድነው እዚህ ተቃራኒ ነው it is a deductive argument such as if the premises are assumed true if it is possible for the conclusion to be false ይደጋገፋሉ premises እና እንትኖች ሊደጋገፉ ይችላሉ but the conclusion does not follow with strictly ምን አይሉም ማለት ነው አይከም ያ ማለት the premises are not enough to claim to support the conclusion እዚህ ጋር ምንድነው premises-አችን true ቢሆኑ conclusion-አችን ምን ይሆንበት possibility ያለ ማለት ነው false የሚሆንበት possibility ያለ ነው so there is a high difference between valid and invalid so invalid ላይ ምናልባት premises-አችን strictly follow ላይ ያደርጉ ይችላል ምክንያቱም true premises አስቀምጠን ምን ሊሆን ይችላል ነው false የሆነ argument ወይንም false የሆነ conclusion ላይ ልንደርስ እንችላለን ነው two things assume ማድረግ አለብን ነው basically deductive valid and invalid ስናይ ማሰብ የሚገባን ሁለት basic things አሉ የመጀመሪያው basic thing ምንድነው there is no middle ground between valid and invalid በvalid እና በinvalid መካከል ምን አይደለም middle የሆነ ground የለንም ነው an argument is either valid ነው የሚሆነው invalid በvalid መካከል በinvalid መካከል በሁለቱ መካከል ምንነው argument የለም there is a sharp difference between valid and invalid ሁለቱም የተለያዩ ስለሆኑ middle የሆነ እንትን በመካከላቸው የለም ነው the second one that there is only an indirect relation between validity and truth validity እና truth indirect relation ያላቸው ያ ማለት ምንድነው for an argument to be valid it is not necessary that either the premises or the conclusion be true valid ለመባል conclusion or premises true መሆን ማለት አይደለም ነገር ግን ምን ማለት ነው premises ግን true ከሆነ conclusion በምን ማግባብ ምን አይሆንም ነው false አይሆንም ግን ዋናው ነገር ግን premises እና conclusion strictly ምን መደራረጋቸው ነው followed መደራረጋቸው ነው እንጂ valid አንዳንድ ጊዜ በኖርማል ቋንቋችን valid እንላለን ሰው valid ማለት truth ማለት አይደለም ወይንም አንድ ነገር true ነው invalid ማለት አንድ ነገር false ነው ማለት አይደለም ነው ዋናው ነገር ምን ያህል premises እና conclusion strictly follow ተደራርጓሉ ነው we don't have to know whether the premises of an argument is actually true in order to determine its validity true ይሁን አይሁን premises ላናቅ እንችላለን ግን እንዴት ነው premises conclusion support ያደረገው ነው ዋናው ቁም ነገሩ conclusion ምን ያህል premises መሰረት ተደርጎ ተሰርቷል ነው ሌላኛው ቁም ነገር so to test an argument for validity we begin by assuming that all premises are true then we determine if it's possible in light of the assumption for the conclusion to be false thus the validity of argument is the connection between the premises and the conclusion rather than on the actual truth or falsity of the statement እዚህ ጋር ነው ቁም ነገሩ ቫሊዲቲውን የሚወስንልን የፕሪሚሲሱ እና የኮንክሉዥኑ ኮኔክሽን ነው እንጂ actual truth አይደለም ወይንም actual falsity አይደለም ነው ኮንክሉዥኑ true ስለሆነ false ስለሆነ ሳይሆን ፕሪሚሲሱ ያቀረብነው false ነው true ሳይሆን ምን ያህል ፕሪሚሲሱ እና ኮንክሉዥኑ ኮኔክት ይቻላል አድርጓል የሚለው ነው ዋናው ቁም ነገር ስለዚህ ማይንዱ እነዚህ ሁለት ነገሮች ምን ጊዜ ቫሊዲቲ ላይ ማሰብ አለባችሁ ኤግዛምፕል ማቅረብ እንችላለን valid argument and invalid arguments basically ፎርሙላዎች አሉን ባይ ዘ ወይ እዚህ ጋር ምን ጊዜም
ስታጠኑ ቫሊድ እና ኢንቫሊድ ለመለየት ስትሞክሩ ይሄን ፎርሙላ ማይንድ ይሄ በዚህ መልኩ ነው አይምሮአችሁ ውስጥ መክተት ያለባችሁ ፎርሙላው ምንድነው all a are b x is an a therefore x is b ሁሉም ኤዎች ቢ ከሆኑ x is a ነው ስለዚህ therefore x is a ይሄ በትክክል ኮኔክት አድርጓል x b የሆነው ምክንያቱም x ምን ስለሆነ ነው a ስለሆነ a ደግሞ ምንድነው b ስለሆኑ ሁሉም ኤዎች x a ከሆነ b የማይሆኑበት ምክንያት የለም ይሄ this is the basic formula to distinguish valid argument with that of invalid argument the invalid እንትን ደግሞ ስቴትመንቱን ካየን እንትን ፎርሙላውን ካየን all a are b x is an b therefore x is ab እዚህ ጋር ልዩነቱ ምንድነው እዚህ ጋር all a ነው b ያሉት x ደግሞ b ነው ስለዚህ x a ሆናል ነው x a የማይሆንበት ብዙ አግባቦች አሉ ምክንያቱም ኤዎች ናቸው እንጂ ቢሆኑት ቢዎች አይደሉም ኤ ሆኑት ነው ልዩነቱን ተመልከቱ ቫሊድ እና ኢንቫሊድ ላይ ያለው ፎርሙላ የቢ እና የኤ ቦታ ምን ሆኖ ነው ኤክስቼንጅ ተደርጎ ነው ኤክስ ኤ ሲሆንና ኤክስ ቢ ሲሆን ያለውን ዲፈረንስ ማየት እንችላለን so the conclusion follow the premises certainly and necessarily ነው እዚህ ቫሊድ ላይ ፕሪሚሲሱ ስትሪክትሊ ነው ፎሎ የሚያደርገው ቅድም እንዳልኳችሁ the distinction between valid and invalid argument is sharp ምንድነው there is no middle ground ያለው ነው sharp አንድ argument valid ይሆናል invalid ይሆናል there is a sharp difference between valid and invalid argument see example in example ምንድነው የመጀመሪያው ሜሮን is over 70 years old so ሜሮን is over 20 years old ሜሮን ከ70 ዓመት በላይ እድሜዋ ከ70 ዓመት በላይ ነው ስለዚህ ሜሮን is over 20 ልክ ነው ሜሮን ከ70 ዓመት በላይ ከሆነች ሜሮን ከ20 ዓመት በላይ ማትሆንበት አግባብ ምክንያቱም 20 within the range of 70 ውስጥ ነው ያለው ነው ሁለተኛው ኢንቫሊድ ላይ ስናይ ደግሞ ሜሮን is over 20 years old so ሜሮን is over 70 years old ሜሮን over 20 years old ናት እንጂ 70 years መሆኗን አናውቅም ምክንያቱም over 20 years ስንል 21ም ሊሆን ይችላል 23 ሊሆን ይችላል ስለዚህ there is no strict connection between premises and conclusion the other valid argument all healthy plants have green leaves my plant is a healthy plant so the leaves on my plants are green ሁሉም healthy የሆኑ ፕላንቶች ጤናማ የሆኑ ፕላንቶች green የሆነ ቅጠል ይኖራቸዋል የኔ ፕላንት ደግሞ healthy plant ነው ስለዚህ ሁሉም healthy ፕላንቶች green leaves ካላቸው የኔም healthy plant ምን ይኖረኛል ነው green leaf ይኖረኛል ይሄ ትክክል ነው ሁለተኛው ኢንቫሊድ ላይ ስናይ አሁን እዚህ ጋር ፎልስ ውሸት አለመሆን ሳይሆን ፕላንቶች ሆኖ ግሪን የሌላቸው ሊኖሩ ይችላሉ እዚህ ጋር ቁም ነገሩ እውነት ነው ወይስ እውነት አይደለም ሳይሆን ምን ያህል ፕሪሚሲሱ ፎሎ አድርጓል የሚለው ነው የሚያሳይ ሶ እዚህ ጋር እንደዛ ነው እንትኑ invalid ላይ all humans have legs all donkeys have legs therefore all donkeys are human አሁን እዚህ ጋር የተቀመጡት ፕሪሚሲሶች ትሩ ናቸው ሁሉም humans leg አላቸው all donkeys have legs አላቸው ስለዚህ all donkeys are human ናቸው that is invalid false ስለሆነ አይደለም by the way false ስለሆነ ሳይሆን በፎርሙላው መሰረት ካይ ለምሳሌ all humans have all human ምንለው a ቢሆን then legs b ይሆናል all donkeys ሚለው x ይሆናል then have legs ሚለው ደግሞ ምን ሊሆን ነው b ሊሆን ነው መሆን የነበረበት all donkeys are human ቢሆን ኖሮ donkeys have legs ማለት እንችል ነበር so እዚህ ጋር የእውነት ውሸት መሆኑ ሳይሆን ድንትኑ የተሰራው ኮንክሉዥን ከማጋ ፎሎ አፕ የለውም ነው ከፕሪሚሲሱ ጋር ፎሎ አፕ የለም ሁሉም humans ሌግ አላቸው ዶንኪዎችም ሌግ አላቸው therefore ዶንኪዎች human ናቸው ዶንኪዎች ምክንያቱም ዶንኪ human መሆኑን አናቅም ነው humanoች ሌግ አላቸው እንጂ ዶንኪ human ለመሆኑ እርግጠኛ አይደለም ስለዚህ አልተደጋገፉም ነው የእውነት የውሸት መሆኑ ሳይሆን በፎርሙላው መሰረት that is invalid argument ለዋለን ነው in the validity or in the deductive argument there are four possibilities with respect to the truth or falsity of the premises and conclusion so validity እና truth ላይ so አራት possibilities አሉ the first possibility is that a combination of true premises and true conclusion የመጀመሪያው ኬዛችን ምንድነው true premises ይኖሩናል በtrue premises መሰረት ደግሞ conclusionአችንም true ይሆናል ነው so it allows both valid በዚህ ጊዜ validም ሊሆን ይችላል invalidም ሊሆን ይችላል true premises ይኖረናል ቅድም እንዳየነው true premises ይኖረናል ይሄ all humans are legs have legs
donkeys have legs then all donkeys have ምን እንዳልነው ማለት ነው so true premises ሊኖረን ይችላል true premises ላይ ደግሞ conclusion ላይ this is the first possibility in this case validity invalid የሚሆንበት እንትን አለ ለምሳሌ ካያን all humans are mammals true ነው ሁሉም እናቶች ወይም ሴቶች አጥቢዎች ናቸው my mother is a mammal እናቴ ምንድናት ማማላት ምን ስለሆነ ሴት ስለሆነ ስለዚህ ኮንክሉዥናችን ምንድነው የሚሆነው my mother is a woman true ነው ኮንክሉዥናችንን በኤኒሚስ ምንድነው የሚሆነው true ነው የሚሆነው that is valid true ሆኖም ደግሞ invalid የሚሆንበት አግባብ አለ ዋናው ቁም ነገሩ ይደጋገፋሉ አይደጋገፉም ስለሆነ ነው all philosophers are critical thinkers Plato was a critical thinker therefore Plato was a philosopher ሁሉም ፊሎሶፈሮች ክሪቲካል ቲንከሮች ናቸው Plato critical thinker ነው therefore Plato was a philosopher ቅድም በሰጧችሁ ፎርሙላ መሰረት that is invalid ምክንያቱም ሁሉም ፊሎሶፈሮች ክሪቲካል ቲንከሮች ሊሆኑ ይችላሉ ፕላቶም ክሪቲካል ቲንከር ሊሆን ይችላል ግን ፕላቶ ፊሎሶፈር ለመሆኑ ግን እዚህ ጋር ምን አይደለም ነው እርግጠኛ አይደለንም ነው ፕላቶ ፊሎሶፈር ነው ነገር ግን ፕላቶ ፊሎሶፈር ነው በእውነታውን ስናየው እንደ አርጊውመንት ግን ስናይ ፕላቶ ፊሎሶፈር ነው ብለን የሰጠነው ኮንክሉዥን ከሰጠነው ፕሪሚስ ከምን አይደለም ነው አይ የሚዋሃድ አይደለም ነው እንጂ እውነት ነው ፕላቶ ፊሎሶፈር ነው ፕላቶ ክሪቲካል ቲንከር ነው ፊሎሶፈር ስለሆነ ሁሉም ፊሎሶፈሮች ደግሞ ክሪቲካል ቲንከር ናቸው ነገር ግን ቁም ነገሩ ምንድነው ቫሊድ ኢንቫሊድ ላይ therefore ብለን የሰጠነው ኮንክሉዥን ከፕሪሚስስ ጋር ምን ያህል ይደጋገፋል ነው ስለዚህ ሁለቱን ስናነጻጸር መጀመሪያው ላይ ሁሉም ትሩ ናቸው ነገር ግን ቫሊድ ላይ ትክክልም strictly conclusion follow the premises and supported by the premises ሁለተኛው ላይ ግን ፕሪሚስሳችን ማንን ሰፖርት አላደረገም ነው ኮንክሉዥናችንን ሰፖርት አላደረገልን ነው ሁለተኛው ፖሲቢሊቲ ደግሞ true premises ይኖረናል a combination of three premises and false conclusion true premises ኖሮን ደግሞ false conclusion ሲኖረን ነው that is invalid ነው only ምክንያቱም ዳክቲቭ ላይ ምን ብለናል if the premises are true by any means it is impossible to be the conclusion false የሚሆንበት possibility የለም ብለናል ምን ሲሆን valid ስለዚህ true premises ካለን false conclusion ከሆነ that is invalid ነው ምንድነው እንደ ኤግዛምፕል ካየን all biologists are scientists John Nash was a scientist therefore John Nash was a biologist John Nash በሙያው ባዮሎጂስት አይደለም ግን ሁሉም ባዮሎጂስቶች ሳይንቲስት ናቸው ጆን ሳይንቲስት ነው ባዮሎጂስት ሆኖ በሌላ ዘርፍ ግን ሳይንቲስት ነው ስለዚህ ኢንቫሊድ ነው true premises ቢኖረንም ኮንክሉዥናችን ግን ኢንቫሊድ ነው ኢንቫሊድ ያሰኘበት ምንድነው strictly follow መደራረጉ ሳይሆን የተቀመጠው premises እና ኮንክሉዥኑ አልተገናኘም ነው ሶስተኛው ፖሲቢሊቲ a combination of false premises and true conclusion false premises ይኖረናል ኮንክሉዥናችን ግን true ሲሆን ለምሳሌ ሁሉም ወፎች all birds are mammals all women are birds ሁሉም ወፎች አጥቢዎች ናቸው ሁሉም ውሜኖች በርዶች ናቸው therefore all women are mammals ሁሉም ወፎች ማማል ሊሆኑ አይችሉም ሁሉም ሴቶች በርድ አይደሉም ሲጀመር በርድ አይደለም ሴቶች ሁሉም ሴቶች are birds ሊሆኑ አይችሉም ስለዚህ all women are mammals ሴቶች ደግሞ አጥቢዎች ናቸው ኮንክሉዥናችን ትሩ ነው ግን ፕሪሚስሳችን ግን ፎልስ ነው strictly እንትን ነው ቫሊድ ነው ይሄ ይደጋገፋሉ ግን እንትናችን ፕሪሚስሳችን ግን ፎልስ ናቸው ነው ሁለተኛው ደግሞ በዚሁ ፎልስ ፕሪሚስስ እና ትሩ ኮንክሉዥን ኖሮቱም ኢንቫሊድ የሚሆንበት አግባብ አለ ነው all birds are mammals all ostriches are mammals therefore all ostriches are birds false statement ነው የመጀመሪያው ሁለተኛው false ነው እንደላይኛው ይለያይ ምንድነው ቁም ነገሩ valid እና invalid ሁለቱም false አላቸው ነገር ግን ልዩነቱ valid ላይ ሲሆን strictly conclusion የተሰራው ፕሪሚስስ መሰረት አድርጎ ነው እዚህ ላይ ግን ፕሪሚስሱና ኮንክሉዥኑ ሰፖርት ስላልተደራረጉ ኢንቫሊድ እንለዋለን ነው የምናየው እዚህ ጋር አራት ቫሊዶችን አስቀምጠናል ፕሪሚስስ ትሩ ሲሆን ኮንክሉዥኑ ትሩ ሲሆን ቫሊድ ኢንቫሊድ የሚሆንበታል ፕሪሚስስ ግን ትሩ ሆኖ ፎልስ ሲሆን ኮንክሉዥኑ ኢንቫሊድ ምክንያቱም ዲዳክቲቭ ላይ ቤዚክ ነገር ምንድነው by any means if the premises are true ከሆኑ ኮንክሉዥኑ ምንድን መሆን የለበትም ነው ፎልስ መሆን የለበትም ፎልስ ከሆነ always ምንድነው ኢንቫሊድ ነው ስለዚህ ኤክሰፕሽናል ፎር ኢንቫሊድ የሚሆነው ምንድነው ፕሪሚስሶቹ ትሩ ሆነው
ፎልስ ኮንክሉዥን ከሆነ ኦልዌይስ ስቴትመንቱ ምንድነው ኢንቫሊድ ነው የምንለው ነው ፎልስ ኤንድ ትሩ ሲሆን ደግሞ ቫሊድም ኢንቫሊድም ይሆናል ፎልስ ኤንድ ፎልስ ሲሆን ቫሊድም ኢንቫሊድ ይሆናል ግን exceptional case ምንድነው if all premises are true by any means it is impossible to be the conclusion false if the conclusion be false the argument said to be invalid deductive argument ነው አለን ነው ሌላኛው ደግሞ ከኢንቫሊድ እና ከቫሊድ በተጨማሪ deductive sound and unsound ብለን ደግሞ evaluate የምናደርግበት አግባብ አለ ነው depend on their actual ability to accomplish their factual claims deductive argument can be either sound or unsound የቅድሙ valid and invalid ብለን invalid የምናደርገው inferential claimውን መሰረት አድርገን ነው ፕሪሚሲሱና ኮንክሉዥኑ ምን ያህል ይደጋግፋሉ የሚለው ነው ይሄ ደግሞ depend on factual claim ገና ስንጀምር እንትናችን ሌሰናችንን ስንጀምር ሁለት እንትኖችን አይተን ነው evaluate የምናደርገው ለናል inferential and factual claim so a soundnessን የምናየው ደግሞ በምን ነው በfactual claim ነው የሚሆነው ነው so sound argument ምን ማለት ነው it is a sound argument it is a deductive argument that is valid and has all true premises sound argument ማለት valid argument ሲደመር ሁሉም ፕሪሚሶች ደግሞ ትሩ ነው ሁሉም ፕሪሚሶች ትሩ ሆኖ ማለት ደግሞ ኮንክሉዥኑ በኤኒሚስ ምንድነው ትሩ የመሆን ፖሲቢሊቲ ነው ያለው ነው ሶ ሁለቱም both condition must be fulfilled to consider one deductive argument as a sound argument so the sound argument is an argument having a valid argument and all true premises and unsound argument ምንለው ደግሞ it is a deductive argument ሆኖ is either valid with one or more valid premises or invalid or both ይሄ ደግሞ አንሳውን ነው የሚባለው ምንድነው valid ሆኖ ነገር ግን false premises ያለው ወይንም ደግሞ invalid ሆኖ false premises ያለው ከሆነ that is unsound እንለዋለን ነው so sound and unsound ምንለው ምኑን አይተን ነው factual claim አይተን ነው እንጂ inferential claim አይተን አይደለም ነው ማይንዱ እንዳትረሱ ኤግዛምፕል ማቅረብ እንችላለን valid argument and invalid arguments basically ፎርሙላዎች አሉን ባይዘው ወይ እዚህ ጋር ምን ጊዜም ስታጠኑ valid እና invalid ለመለየት ስትሞክሩ ይሄን ፎርሙላ ማይንድ ይሄ በዚህ መልኩ ነው አይምሮአችሁስ መክተት ያለባችሁ ፎርሙላው ምንድነው all a are b x is an a therefore x is b ሁሉም aዎች b ሆኑ x is a ነው ስለዚህ therefore x is a ይሄ በትክክል ኮኔክት አድርጓል x b የሆነው ምክንያቱም x አም ያለ ነው ሌላኛው ሁለተኛው ኢንዳክቲቭን ደግሞ እንዴት ነው አርጊው ነው ኢቫሉዌት እናደርገው ያው ዲዳክቲቭን በቫሊድ ኢንቫሊድ ሳውንድ እና ሳውንድ ብለን አርጊው አድርገናል ማን ነው ኢቫሉዌት ማድረግ እንችላለን ብለናል ኢንዳክቲቭን ደግሞ በመንድነው ምን አርጊው በመንድነው ምን ኢቫሉዌት የምናደርገው ስትሮንግ ኤንድ ዊክ ብለን ነው ሶ ስትሮንግ ኤንድ ዊክ ምንለው ቫሊድ ኤንድ ኢንቫሊድ ልክ ዲዳክቲቭ ላይ እንዳየነው ነው የሚሆነው ሶ ምንድነው ዋናው እንትኑ ስትሬንግዙ ምን ነው ኢንዳክቲቭ ስትሬንግዙ የሚታየው ምንድነው is the premise to in fact support the conclusion in this way the argument is there to be strong argumenቱ ላይ ፕሪሚሲሶቹ ኮንክሉዥን ሰፖርት የሚያደርጉ ከሆነ strong እንለዋለን ኮንክሉዥን ደግሞ fail to support the conclusion ከሆነ the premises fail to support the conclusion ከሆነ that is weak እንለዋለን just like that of valid and invalid እንዳልነው so strong inductive argument ምንለው ምንድነው if the premises are assumed true if it is improbable for the conclusion to be false ይሄ ምንድነው ዲግሪ ነው እዛ ላይ valid and invalid ላይ ሻርፕ የሆነ ልዩነት ነው ያለው ፐርፌክሽን አለ እዚህ ላይ ግን ኢንዳክቲቭ ላይ ግን ስትሮንግ ለማለት በትክክል ይሆናል ሳይሆን there is a probability and improbability ነው ያለው ነው ሶ ፕሪሚሳችን ትሩ ከሆነ ብሎ ተብሎ ከታሰበ ትሩ ናቸው ተብሎ ከታሰበ ኮንክሉዥናችን ሃይ ዲግሪ ያለው ፎልስ የማይሆንበት ነው እንጂ አይሆንም አይደለም ነው so the conclusion follow probably from the premises not strictly probably weak ደግሞ ምንለው እዚህ ተቃራኒ ነው the premises are true it is probable for the conclusion ምን የሚሆንበት አለ ማለት ነው false የሚሆንበት አጋጣሚ አለ ነው so the conclusion does not follow probably from the premises so እዚህ ላይ weak እና strong ላይ ያለው ልዩነት ምንድነው it is based on the degree of probability የመሆኑ ነገር ዲግሪው ሃይ ሲሆን strong እንለዋለን true or false የመሆኑ እንትኑ low ሲሆን ደግሞ ምን እንለዋለን weak እንለዋለን ነው so premiseሳችን በሃይ ዲግሪ ወይንም በትልቅ ደረጃ ወይንም በስትሮንግ በሆነ ወይ ኮንክሉዥኑን ሲደግፍ that is strong እንለዋለን ፕሪሚስታችን ደግሞ ኮንክሉዥናችን ሰፖርት የማድረጉ እንትን ሌቭሉ ዊክ ሎ ከሆነ that is weak inductive እንለዋለን ኤግዛምፕል እንዴ 50% of humans are female Pat is a human therefore Pat is a female
አሁን እዚህ ጋር ሁለቱን ነው ስትሮንግ ላይ ደግሞ 90% ኦፍ ሂውማንስ አር ፊሜል ፓርት ኢዝ ሂውመን ዘርፎር ፓርት ኢዝ ፊሜል ፐርሰንቱን ነው 90% ሲሆን የመሆን ፕሮባቢሊቲ ያለው ወይስ 50%? ስለዚህ ስትሮንግ የሚያሰኘው በእውነት ትክክል ይሆናል ሳይሆን the degree of probability ምንድነው ሃይ ነው ስትሮንግ የሚያሰኘው። ዊክ ደግሞ it is 50-50 ስለሆነ ሌስ የሆነ ፕሮባቢሊቲ ያለው ነው። some actors are robot, Shawara is an actor, therefore Shawara is robot. አንዳንድ አክተሮች ሮቦት ናቸው። ሸዋፈራ አክተር ነው። ዜርፎር ሸዋፈራው ሮቦት ነው። ሸዋፈራው አክተር ነው እንጂ ሮቦት የሚሆንበት እርግጠኛ ወይ አር ኖት ምንድነው እርግጠኛ አይደለንም ነው። ምክንያቱም የተቀመጠው ፎርሙላ በትክክል አይደለም። ሳም ነው የሚለው። ስለዚህ ሸዋፈራው ሳም ከሚሉት አክተሮች ከጥቂቶች አክተር ውስጥ ላይሆን ይችላል ነው። ስለዚህ ዊክ ነው። ይሄን ነው መልሰን ደግሞ በስትሮንግ ላይ እና ሞስት አክተርስ አር ሮቦት ሸዋፈራ is an actor therefore ሸዋፈራ ሸዋፈራ ሮቦት የሚሆንበት ምን አለው ማለት ነው ሃይ ዲግሪ ኦፍ ፕሮባቢሊቲ አለው። ምክንያቱም የተነሳው ከምንድነው ሞስት ብለን ነው። ዊክ ላይ ግን ሰም ስለሆነ there is a low probability of እንትን ያለው ዊክ ይሄ ዊክ አርጊውመንት እና ስትሮንግ አርጊውመንት ብለን ስንሰራ ምንድነው ዲስቲንክሽናቸው ምንድነው? the distinction between strong and weak argument is a matter of degree ነው። ቫሊዲቲ እና ኢንቫሊዲቲ እና ግን it is sharp distinction ያላቸው ይለያያሉ ነው። ካልሆነ አልሆነም ነው ከሆነ ሆነም ነው። እዚህ ላይ ግን ማተር ኦፍ ዲግሪ ስለሆነ that is based on degree ነው የምንለያቸው። there is no sharp የሆነ ዲፈረንስ የላቸውም ዊክ እና ስትሮንግ። ሶ ፎርሙላው እንደዚህ ነው። የዊክ ፎርሙላ አለ። የዚህ ፎርሙላ መሰረት በቀላሉ ዊክ እና ስትሮንግ አርጊውመንትን መለየት እንችላለን ነው። in the weak argument ላይ there is a low probability the conclusion to be true ፕሪሚሶቻችን ትሩ ሆነው ኮንክሉዥናችን ደግሞ ትሩ የሚሆንበት ነገር ምንድነው ሎ ፕሮባቢሊቲ ነው። ኮንክሉዥናችን ፎልስ የሚሆንበት ነገር አለ ነው። ስትሮንግ ላይ ደግሞ there is a high probability the conclusion to be true high probability አለ። ትሩም ላይሆን ይችላል ግን ፕሮባቢሊቲ ምንድነው ሃይ የሆነ ፕሪሚሶቻችን ትሩ ከሆነ ኮንክሉዥናችን በሃይ ፕሮባቢሊቲ ትሩ የሚሆንበት አጋጣሚ አለ ነው። ሌላኛው ደግሞ just strength እና truth value ቅድም እንዳልነው ቫሊዲቲ እና ኢንቫሊዲቲ ላይ ስትሮንግ እና ዊክ ለማለት ቁም ነገሩ ትሩ ነው ኦር ፎልስ አይደለም ነው። but in what degree the premises support the conclusion ነው። there is no absolute strong or no absolute weak argument ምንለው የለንም ነው። ያ ማለት there is no clear የሆነ እንትን የለም ሻርፕ የሆነ ዲፈረንስ የላቸውም ነው። ሻርፕ የሆነ ዲፈረንስ የላቸውም ነው። as a validity and invalidity strengths and weakness are only indirectly related ነው። truth value ጋር ምንም አይነት ዳይሬክት ግንኙነት የላቸውም ማለት ምንድነው? ዋናው ቤዚክ ኩዌስችን ምንድነው? determining strengths or weaknesses whether the conclusion would probably true if the premises are assumed true ምን ያህል ፕሪሚሲሱ ኮንክሉዥኑን ሰፖርት አድርገዋል ፕሮባብሊ በሃይ ዲግሪ ነው ወይስ በሎ ዲግሪ ነው የሚለው ነው የሚለያይልን ነው እንጂ በትክክል ትሩ ነው ኦር ፎልስ ነው የሚለው አይደለም የሚለያይ ነው። so the strength or weakness of an inductive argument result not from the actual truth or falsity of the premises and conclusion but from the probabilistic support of the premises give to the conclusion premises በሃይ ዲግሪ ኮንክሉዥኑ ሰፖርት የሚያደርገው ነው that is strong እንለዋለን። premises ደግሞ low probability support የሚያደርገው that is conclusion ምን እንለዋለን weak argument እንለዋለን። so in general the basic idea of evaluating inductive argument strength is not something that is determined by the actual truth or falsity ሳይሆን it is but by the relation between the premises and the conclusion just based on their inferential claim or interference ነው የምናየው ነው። so inductive argument has true actually true premises and unactually false conclusion ካለው that is weak እንለዋለን ነው። so the relation between the strengths of an inductive argument and the truth and falsity of its premises and conclusion are summarized follow four possibilities አሉ just like that with deductive የመጀመሪያው true conclusion ካለን always ምንድነው strong and weak ይሆናል ነው። ሁለተኛው ደግሞ ሁሉም ፕሪሚሶቻችን true ሆኖ ኮንክሉዥናችን false የሚሆን ከሆነ always that argument is a weak inductive argument false premises ኖሮን ኮንክሉዥናችን ደግሞ ሜቢ ትሩ ከሆነ ስትሮንግም ዊክ የሚሆንበት አለ። እዚህ ጋር እንደመለየት ምንድነው የምናደርገው ማለት ነው ስትሮንግ እና ዊክ የምንለየው ያላቸውን ኢንፈረንሻል ክሌም ወይንም ያላቸውን ኢንተራክሽን ነው የምናየው ነው። ፎልስ ሲሆን ደግሞ ሁለቱም ስትሮንግም ዊክ የሚሆንበት አግባብ አለ። ግን ኤክሰፕሽናል ኬዝ ምንድነው if the premises are true high probability ነው ትሩ የሚሆንበት ኮንክሉዥን ግን ትሩ premises ኖሮን ኮንክሉዥኑ ፎልስ የሚሆን ከሆነ ምን ይሆናል always weak ይሆናል ነው። that is an exceptional case for inductive argument
ሌላኛው ደግሞ ከኢንዳክቲቭ አርጊውመንት ደግሞ ከዊክ ኤንድ ስትሮንግ ብለን ከኢቫሉዌት ከማድረግ በተጨማሪ ደግሞ ምን የሚላለ ኮጀንስ ያለ ሊክ ሳውንድ ኤንድ ሳውንድነስ አንሳውንድ ብለን እንዳስቀመጥ ነው። ኢንዳክሽንን ደግሞ ኮጀንት አርጊውመንት አን ኮጀንት አርጊውመንት ብለን ደግሞ ኢቫሉዌት እናደርጋለን። ሶ ኮጀንት አርጊውመንት የምንለው ምንድን ነው? አንድ ኢንዳክቲቭ አርጊውመንት ዛት ኢዝ ስትሮንግ ኤንድ ሃቭ ኦል ትሩ ፕሪሚሲስ ልክ እንደ ሳውንድ አርጊውመንት ማለት ነው። እዚህ ጋር ደግሞ እንደ ሳውንድ አርጊውመንት ኮጀንት አርጊውመንት የምንለው a strong argument plus all arguments are premises ሲሆኑ ነው። ሁሉም ፕሪሚሶች ትሩ ሲሆኑና ስትሮንግ አርጊውመንት በአንድ ሲያጣምርልን ኮጀንት አርጊውመንት እንለዋለን። ሶ both condition must be meet for an argument to be cogent ኮንጀንት ለመሆን ምን እንለዋለን? ስትሮንግ መሆን አለበት፣ ሁሉም ፕሪሚሶችም ትሩ መሆን አለባቸው ነው። if either is missing ከሁለት አንዱ ሚስ ካደረገ ምን ይሆናል? አንኮጀንት ነው። ሶ አንኮጀንት አርጊውመንት ምንለው is an inductive argument that is either strong with one or more false premises or weak or both weak ሆኖ false premises ሊኖር ይችላል ወይንም ደግሞ strong ሆኖ ደግሞ አንድ ወይንም ሁለት አንድና ወይንም ሁሉም ፕሪሚሶች false የሚሆኑ ከሆነ አንኮጀንት እንለዋለን። so because the conclusion of a cogent argument is genuinely supported by true premises እዚህ ጋር ደግሞ የፕሪሚሲስ እና የኮንክሉዥን ግንኙነት ሳይሆን ምን ያህል ይተጋገፋሉ ሳይሆን ኮንክሉዥናችንን በትሩ ፕሪሚሲስ የተመሰረተ መሆን አለበት ነው። ኮንክሉዥኑን ምን መሆን አለበት ነው? probably in high degree of probability the conclusion must be true መሆን አለበት ነው። so relatively in the conclusion ስናየው valid and invalid ከማጋ ነው ሞር ኮንኮንትናቸው ተመሳሳይነታቸው ከvalid and invalid so deductive valid invalid ብለን valid ስናደርግ ኢንዳክቲቭን ደግሞ weak and strong እንለዋለን። deductive sound and unsound ስንለው ኢንዳክቲቭን ደግሞ ኮጀንት ኤንድ አንኮጀንት ብለን ዲፋይን እናደርጋለን። this is all about እንግዲህ ይሄን ይመስላል የዛሬው እንትናችን። ለፈተና እንደሚረዳችሁ ተስፋ አደርጋለሁ። ክሊርሊ በደንብ ተጠንቅቃችሁ አርጊውመንቶችን ለመለየት ሞክሩ። በተለይ አዲስ የገባችሁ ተማሪዎች መልካም ፈተና እመኝላችኋለሁ። ቀጣይ ደግሞ ቻፕተር 3 ይዤ እቀርባለሁ። ሰላም።